አዙረኝ አታዙረኝ አዙረኝ አታዙረኝ አዙረኝ አታዙረኝ አዙረኝ አታዙረኝ አስክረኝ አታስክረኝ አስክረኝ አታስክረኝ አስክረኝ አታስክረኝ አስክረኝ አታስክረኝ ባይ ዘ ወይ ግን ጆሮ ባይኖረኝ አላምረው ወላሂ እስቲ ባይኖረኝ ኖሮ ምናም ብዬ እንደዚህ ልና ከዛ እንደዚህ ደግሞ በጣም ማስጠላው ከዛ እንደዚህ ስለቀው ደግሞ አምራለው በኢየሱስ ዛሬ አብዛኞቻችሁ በጠይቃችሁ መሰረት መላጣው ሽሮ ጋር ሄደናል። አድራሻውም የድሮ መናሪያ ጀርባ ቀበሌ 12 ሲሆን ይህ ቦታ ከሌሎቹ ለየት የሚያደርገው ሽሮ ብቻ ነው የሚሰሩት። ቤቱ ጋር እንደደረሳችሁ መጀመሪያ ከፍላችሁ ቦኖ ተቀበሉና ቦኖውን ይዛችሁ ወደ ውስጥ ገባላችሁ። ከዛም ትሪና እንጀራ ተቀበላችሁ ሽሮ ታስደርጋላችሁ። ሽሮ በጣም ነው የሚጣፍጠው። ያን ሽሮ ዋጋ ወይም ያን ቦኖ ዋጋ 25 ብር ነው። ሽሮም ካነሰ ማስጨመር ትችላላችሁ። Ten years in Ethiopia getting a tattoo to celebrate. ሰላም ሰላም የቲክቶክ ፋሚሊዎቼ እንደምን አላችሁ? እናንተው ወጠየቃችሁኝ መሰረት ፓርት 2 ንጂላችሁ መጥቻለሁ። አላይ ፍሪ ክላስ አላችሁ ፍሬሽ ተማሪዎች ናቸው እና ሄጂ ኦር አይስቲ አስተማሪ ኦር ጂኦግራፊ አስተማሪ ሆነ አንድ ኮርስ እንደሚሰጥ አስተማሪ ገባለሁ አክት አረጋለሁ። እናንተ ግን ላይክ እና ሼር አድርጉ። እንግዲህ ምን እንደሚያጋጥመኝ እንመልከት። ፒስ ሰላም ተማሪዎች እንደምን ናችሁ? እንግዲህ እኔ አይሲ አስተማሪያችሁ ነኝ። እንደምትመለከቱት ቪዲዮ እየቀረስኩ ነው። ቪዲዮ ደግሞ የሚያገለግለው ዩቲዩብ ላይ የሚከታተሉኝ አሉ። ከዛም በተጨማሪ ዌብሳይት የሚባል ኢንተርናሽናል የሆነ ድርጅት አለ። እዛም ላይ ትምህርቱን ስለምንለቀው ያው ቪዲዮ ትንሽ ግር እንዳይላችሁ እና እኔ አይሲ አስተማሪያችሁ ነኝ። ዋት ሚንስ አይሲቲ? አይሲ ምን ማለት ነው? ሚያክ ተማሪ አለ አይሲ? እሺ አይሲ አብሬሽኑን ያዙ። አይ ማለት ኢንተርናሽናል፣ ሲ ኮሚኒኬሽን፣ ዲ ደግሞ ማን ነው፣ ቲ ደግሞ ትራንስፖርቴሽን። አይሲቲ ጻፋችሁት፣ ኢንተርናሽናል፣ ኮሚኒኬሽን፣ ትራንስፖርት ቴክኖሎጂ ማን ያለው ትራንስፖርቴሽን ምን ብለህ ጻፍ። ጎበዝ። እንግዲህ ለዛሬ እኔ ያለ ተማራችሁ ይበቃል። ቴንክ ዩ። ብዙ ሹሞች ቁም ሳጥን ውስጥ ተገኝቷል። አንተ ግን ጃጀ ና ውጣ። እንዴ ቁም ሳጥን ውስጥ ልትሞት ነው እንዴ? ቤት እየቀያየርክ በስንት ብር? አንተ በስንት ብር? ራስህ። እሺ በሁለት ሺህ ብር። በሁለት ሺህ ብር። እሺ በሁለት በአንድ ሻት ነው። ደህና እኔ እጠጣለሁ ነው የምለው። እኔ ይወጣ ነው ማለት ማርያምን ይወጣ ነው። አትሞትም እንዴ? በዚህ ሞት ይለ አጥር ትንሽ ትፈሽ ትፈሽ። እሺ እኔ አይዞክ አይዞ። አሁን እንትን ይላል ማለት ወጣኝ ትን አየሙት አሰቃያት እናቴ። እኔ አለቀ። ምን ላድርግልሽ? አንዴ አንዴ ትንፋሽ ልዘ። ምን አለ ምን አለ? እሺ ወዴት ልሂድ?
እኔ ደስቀኝ ወንድም ነው ሲወጣ እንትን ይቷል ይቀራል ሰላም ነው ከተይ ኦኬ I take the ball, I bounce it, I shoot, I miss it. እንዴ ነው? አስተማማኝ ነው። አስተማማኝ ነው? አሁን አራተኛ ላይ ለቆመ ሰው ችግሩ ምንድነው? አብዛኛው ዋና ዋና መልስ ይመለስበትና ያሰበው ይመለስበትና ብዙ ጊዜ ቃላት ያጣል። አንተ ችግር የለብህም? የሐሳቡ የቤተሰቡ ሐሳብ ሙሉ ነው። ሙሉ ነው። ጫል ይመነጫል። ይመነጫል ምን በቃ 40 ምንጭ ነው የምትለው? አየር የምትሞላው ነገር ጥቀስ። ለከርጉ ሸረርጉ ኮመንተርጉ ሰላም ለኢትዮጵያ ላሰ ኮመንት ሸርከሩ ወይ ጣባ ወይኛ ከቴ በስማም ወልድ እንዴ ሰላም በስማም ወልድ ማነህ እኔ ሞት ባላል ሞት አዎ እና ምን አባለ ሰላስ መጣ የመጣሁት ስለሞት ክሎስድ ነው ያማልኝ ካላምን ከቤሳህ ማይ ተችላል በስማምቦል በመጀመሪያ ተረጋጋ ምንድነው ተረጋጋው በቀይ ሞት ኖሪ ኖሪ በዚህ ሞተው የተጻፈልህ ነው የተጻፈልህ ይሁን እንደው ታይቶ ነው አታ ደስ አታ እኔ አላምን ይሁን አሁን ላይ እየጠበቁን ስለሆነ ቶሎ ብንሄድ ይሻላል እሺ አንዴ ቀይ ይጅልንታ እሺ ቶሎ በል ለመጠየቁ ስለተባበሩኝ በጣም አመሰግናለሁ። አያ ሰበል በዚህ ሰዓት እርሶ ጠቅላይ ሚኒስትር ቢሆኑ ምን ያደርጋሉ? ታክሲዎች እንደፈለጉ ትርፍንጭ ነው ያደርጋሉ። ለምን? ልጅ ወያላ ስለሆነ። ዮጎ ነጃጂ ማረረቺ እንዴ ለቅዳስ ተወደደ ነጃጂ ላስቀጥ መኪና እንዴ ለቅዳስ ተወደደ ነጃጂ አኔ ኮቻነኝ ወን ወን ማነማ ማለት ሰማን ወን ወን አናቱን ነው ማፈነዳለ ታኒ ገበሉ አሉ
ስሜን ያጠፋና ኩቻማ ታመረኝ ወን ወና አፈራዳ ካሉ ወና ተማሪ ወራጅ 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 አለ የኔት ፕሌን ውስጥ እኮ ነው አገባኝ ወራጅ አለ በቃ እንጂ ተረጋጋ አረው ግን ዝም በል ጥናሻ እዴ ባባ ስልክሽ አይፎን 30 ምናምን አለ ብር እንዴ ምን ሆነሽ አ ቀየርኩት ተረጥቶ ያንዚ ማለ